ጤና ስጥልኝ እንደምሰነበታችሁ የስፒድ ኢትዮጵያ ከኢቢኤስ ጋር ተባብረን የሚያቀርብላችሁ ሳምንታዊ ነገር ነው የፕሮግራማችን ነው። ባለፈው ሳምንት ዝግጅታችን አንድ ሀገር ምሰሶ የሆነውን የደንበኛ አገልግሎት አስቃኘናችሁ። ደንበኛ ማለት የአንድ ተቋም የመኖር ህልውናው ነው። Customer service it's not a department. Department we may know biro ምናምን አይደለም. It's an attitude. እንግዳ ተቀባይ ነው በሚባለው ህዝብ ያሉት የፋይናንስ ተቋማት የባህል ለምን አላደገም ስንልም ጠይቀናል። ትላልቅ ድርጅቶች ላይ አሁንም ከፍተኛ ክፍተት አለ። መንግስት ተቋማትን አለማንሳት ይሻላል። እንዲያው ምንም የለም ማሰብ አይቻልም። እንዲያውም እዛ ያለው ኦፊሰር ነው ንጉሱ እንጂ ደንበኛው ሳይሆን እንደ አደጉት ሀገራት ላይሆን ይችላል። ያው ብዙ ነገር ሊገደበን ይችላል እንደዛ ለመሆን ገና ብዙ ይቀራል። ከስተመርን ቫልዩ ማድረግ ለከስተመር ትልቅ ቦታ መስጠት እኛ ሀገር ላይ ትንሽ ይቀራል ብዬ ነው ማስበው። በትምህርት በደንብ ዳብሮ ከስር ጀምሮ ስራ ለመጣ ከስር ጀምሮ ማለት ሰውነት ላይ አልተሰራም። በፋይናንስ ተቋማት ላይ ያለው የደንበኛ አገልግሎት ያለው ኢኮኖሚያዊ አንድምታና ሀገራዊ ጥቅም የዳሰስንበት ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆይታ እንድታደርጉ በአክብሮት ጋብዘን ኮስት ሚኒማይዝ ሊያደርግ ይችላል። ከስተመር መጥቶ ረጅም ሰዓት በተቀመጠ ቁጥር ዲሳፖይንትድ ይሆናል። ያ ደግሞ ከስተመሩ ሌላ ምርጫ ወደ ሌላ ምርጫ እንደሄደ ያረጋዋል፣ ይገፋፋዋል ማለት ነው። ሌላ ሞር ሰርቭ የሚያረጋው ሰው ጋር ካምፓኒ ሊመርጥ ይችላል። ያንን አንተ ደግሞ ከስተመሩ ሉስ ላለማድረግ በቅልጥፍና እንደ ድርጅትም ሆነ እንደ ግለሰብ ሰራተኛ በቅልጥፍና ስታስተናግደው ሞር ደስተኛ የሆነ ኢቭን ሌላ ከስተመሩን እንኳን እየጋበዘ ይሄዳል ማለት ነው። ስለዚህ ለድርጅቱ ምድገት በጣም ወሳኝ ሚና ይጫወታል። ያው ሙሉ ለሙሉ ደንበኛን ያማከለ ነገር መስራት አለባቸው በሚለው ነው እንጂ አለ ደንበኛ አገልግሎት አላቸው፣ ቴክስት ያደርጋሉ። ይሄ ተሻለ የመቅረብ ፍሌት ስሜቱ አለ። ግን ስቲል ደንበኛው ምን ይፈልጋል፣ የሚፈልገውን ያህል ነው እያቀረብንለት ያለው የሚለው ነገር አሁንም በደንብ ሪሰርቾች መስራት አለባቸው ይመስለኛል። ሙሉ ለሙሉ ኖርማሊ ማድረግ ይከብዳል፣ ግን ወደዛ መሄድ አለባቸው። ሁሉ ጊዜ ሪሰርች እየሰሩ የደንበኛውን ፍላጎት እያጠኑ ከስር ማስተካከል አለባቸው። የደንበኛ አገልግሎት ወይም ከስተመር ሰርቪስ ያንድ ተቋም ከፍ ሲል ደግሞ ተቋማቱ የሚገኙበት ሀገር መገለጫ ነው ይባላል። በደንበኛ አገልግሎት ላይ ጥናት እንዳደረጉ ባለሙያዎች አንድምታ የድርጅቶችና የተቋማት ሁሉና ደንበኞችን አክብሮ በሚያስተናግደው ባለሙያጅ ነው። ለዚህ ደግሞ የአገልጋይነት ስነልቦናን ቀድሞ ተቋሙና ሰራተኞቹ ማዳበር ይገባቸዋል ይላሉ። ከስተመር ሰርቪስ ላይ መጀመሪያ መምጣት ያለበት የአገልጋይነት ስነልቦና። እኔ አገልጋይ ነኝ፣ ደንበኛው ቢዝነስ ነው ይዞልኝ የመጣው። ስለዚህ ለኔ ቢዝነስ ኤግዚስት ማድረግ ደንበኛው የሚጫወተው ሚና የማይተካ ሚና ነው። ባይዘይ ትልልቅ ተቋማት ትልልቅ እንሳ የሚገነቡት ደንበኛውን ተስፋ አድርገው ነው። ትልልቅ ቴክኖሎጂ ላይ ኢንቨስት የሚያደርጉት ደንበኛውን ተስፋ አድርገው ነው። ደንበኛው የለም ማለት እነዚህ ሁሉ ተቋማት የሉም ማለት ነው። ስለዚህ መጀመሪያ የአገልጋይነት ስነ ልቦና፣ ደንበኛው ቢዝነስ ይዞልን የመጣው እኛ እንድንቀጥል ከፍተኛ ሚና የሚጫወተው ደንበኛው ነው የሚል የአገልጋይነት ስነ ልቦና መጀመሪያ ያስፈልጋል። ሁለተኛው አቲቲዩድ ነው፣ ፖዚቲቭ አቲቲዩድ። ደንበኛውን ጠብር ገፍ ብሎ የማስተናገድ የሚያስችል ፖዚቲቭ የሆነ አቲቲዩድ በጣም አስፈላጊ ነው። ኢቭን ተበሳጭተው እንኳን ሄደው ደንበኛው ተበሳጭተው ሄዶ ያ አገልግሎት ሰጪው ተቋም ያንን ሰውዬ የማረጋጋት ምን ሆነ ነው በቃ እንደዚህ አትሆን ብሎ ሰውዬው እንደውም ከነበረባት ችግር ከነበረባት ብሽቀት ውስጥ አውጥተዋቸው ወደ ሰላማዊ አሳሰብ ስነንቦናቸውን አስተካክለው ሁሉ መርቀቅ አለባቸው የእንግዶቻቸው ላይ እንጂ እርስ በእርስ ሰዓት በሰዓት የሆነ መቀጣጠል የለበትም። እና ደንበኛ ሁሉ ጊዜ ንጉስ ነው የሚባለውም እንደመጣ የፈለገውን ነገር ተናግሮ ያ መስተንግዶ ክፍሉ ደግሞ ችሎትም ምንም ብሎ ቢያጠፋም ይሄኛው ደንበኛው ቢያጠፋ ግን አርቆት አስተካክሎት የተፈጠረው ችግር ምን እንደሆነ ተነጋግረው በሰላም ፈተውበት ተደስቶ እንዲሄድ ማድረግ ነው። ከዛ በኋላ እርካታው እነት ለመናገር የሁለቱም ነው። በተለይ ደግሞ ያኛውም ተቆጥቶ የመጣው ደንበኛ
ወደ ቤቱ ሲሄድ እንደውም እየተጸጸተ ነው የሚለው ምን አድርግ እንደዛ ደዛ ተቆጥቼው ተቆጥቻት እኮ እንደዚህ አበረደችኝ ብሎ እጅግ ደስ አይሰማ ለዛ ኩባንኛ ለዛ አገልግሎት ደግሞ በጣም ደንበኛ ይሆናል ተመልሶ የሚመጣበት ምሳሌ የሚሆነው ሁልጊዜ ቢሄድ የማይሰለቸው ቦታ ይሆናልና ደንበኛ አገልግሎት ስንል እንደዚህ አይነት ወደ ሰፊነትን ሁሉ ያያዘ ነው ማለት ነው። በኢትዮጵያ የመንግስትም ይሁን የግል ፋይናንስ ተቋማት በአመዛኙ የሚሰጧቸው አገልግሎቶች ተመሳሳይ ናቸው። እንዲህ ባሉ ያሰራር ተመሳሳይነት ውስጥ ተቋማቱ በሚሰጧቸው የደንበኛ አገልግሎቶች ልዩነት መፍጠር ይችላሉ። ዋንኛው ነው ትልቁ ነገር ድርጅቶች አንዱ ፋይናንሻል ኢንስቲትዩሽን ከሌላኛው ተለይቶ በገበያ ውስጥ ያሉ ደንበኞችን ወደርሱ የመሳቢያና ዋንኛ ትል ግን እሱ ነው ወይ ሲባል ሳይንቲፊካሊ አይደለም። ሳይንቲፊካሊ ወይ ባለም ላይ ያሉ ጻፊዎች ሰዎች ለምንድን ነው ምግብ ቤት የሚሄዱት ለምንድን ነው ባንክ የሚሄዱት ለምንድን ነው ሬስቶራንት የሚሄዱት ለምንድን ነው ሆቴል የሚሄዱት ሲባል ሁልጊዜ ይመስለን አንድና አንድ ምክንያት ነው። ሬስቶራንት የሄደ ሁሉ ምግብ ሊበላ ባንክ የገባ ሁሉ ገንዘብ ሊያወጣ ብቻ ይመስላል። በግሌ እንደዛ አይደለም። የሰዎች የምርትን መግዛት የሰዎች አገልግሎትን መግዛት ምክንያት ብዙ ሞቲቮች አሏቸው። ሶሻል ለምሳሌ ሰዎች ሆቴል ሲሄዱ አንድን ሆቴል መጣው ከሌላ ሆቴል የሚሄዱባቸው መሰረታዊ ምክንያቶች አንደኛው ቀድም እንዳልኩ ሰርቪሱን ለማግኘት ነው አገልግሎት ለማግኘት ነው ግን እሱ ብቻ የመጨረሻ ነው ብዬ አልወስድም። ሶሻላይዝ ለማድረግ አዳዲስ ኤክስፒሪየንሶችን ለማግኘት ከሆነ ጭንቀት ከሆነ ድካም ከሆነ ሀዘን ሪሊፍ ለማግኘት ብለው ያስባሉ። ስለዚህ ባንኮችም ሌላው ትልቁና ዋነኛ ነገር ማስተማር ያለባቸው ደንበኛ ያመጣው ሁሉ ገንዘብ ሊያወጣ ወይ ገንዘብ ሊያስቀምጥ ዲፖዚት እንዲያደርግ ወይ ትራንስፈር ሊያደርግ ብቻ አይደለም። ሰዎች ሁሉ በብዙ የሥራ ድካም የሕይወት ድካም ውስጥ ሆኖ ስለሚመጡ ያንን ኤክስፒሪየንስ አውቆ ደንበኞች ሲመጡ እኛ የገንዘብ የመስጠትና ምናምን ብቻ ሳይሆን ቀድም ያልኩ ነው የካስተመር ሰርቪስን እንደ አቲቲዩድ ምትወስደው ከሆነ ሰዎች አንተ ጋር ሲመጡ ሁልጊዜ ገንዘብ ሊያወጣ ነው ብሎ አይመጡ። እንደዛ አይነት ልምድ ካላቸው እዛ ቦታ ያዳለው አርፌ መጣለው እኮ እንደዛ ብታያቸው ተብሎ ይታው ኤክስፒሪየንስ አድርገልኝ። ብዙ ነገር ላይ እጥረት ስላለ ደንበኛው ምንም አማራጭ ስለሌለው ፊታችንን አቆሳትረን የሚሁን ቁጭ ብለን የሚሁን ስናስተናግደው አማራጭ የሌለው ቢዝነስ ከሆነ በተለይ ሞኖፖሊ አይነት ከሆነ ሊሰራ ይችል ይሆናል። ሞኖፖሊም ቢሆን ግን ሞኖፖሊ ሆኖ እንዲቀጥል ወይም ደግሞ ሞኖፖሊ የመሆን እድሉንም የሚሰጠው ቢዝነሱን እንዲቀጥል የሚያደርገው ደንበኛው ነው። አሁንኛ ውድድር ያለበት ገበያ ላይ ያለውን የከስተመር ሰርቪስ ነው እያወራን ያለ ነው። የባንክ ኢንዱስትሪውን ብናይ በጣም ኮምፒቲሽን አለ። የኢንሹራንስ ኢንዱስትሪውን ብናይ በጣም ኮምፒቲሽን አለ። የሆቴል ኢንዱስትሪውን ብናይ በጣም ኮምፒቲሽን አለ። እነዚህ የጠራውልህ ኢንዱስትሪዎች የሚሰጡት አገልግሎት የሚሸጡት ፕሮዳክት በአንጻራዊ መልኩ ተመሳሳይ ነው። ስለዚህ ራሳቸውን ለይተው የተሻለ ደንበኛ መሳብ የሚችሉት ካስተመር ሰርቪስ ላይ መስራት ሲችሉ ነው። የደንበኛ አገልግሎት በስፋት በዳበረባቸው ሀገራት ኮምበርና ጠረጴዛ በበለጠ ለደንበኛ ቅርብ የሆኑ አሰራሮችን በመዘርጋት አንድም ባሉበት አገልግሎታቸውን ተደራሽ የሚያደርጉበት አንድም ደግሞ ደንበኞችን በፍላጎታቸው የማገዝና የመደገፍ ስራን በመስራት የአገልግሎት እርካታን ማረጋገጥ ነው። አገልግሎት ማለት ሰዎች ስለመጡ ብቻ ሳይሆን ሄዶ ማገልገል ያስፈልጋል። እኔ ጋር ስለመጡ ብቻ አይደለም ቤታቸው ቁጭ ብለው ይሄንን አገልግሎት የማያውቁ የብረሰብ ክፍሎች ይኖራሉ እንደ ባንካ ሆነ ስለታየው እና በቤታቸው ሄደ የኛ አገልግሎት እኮ እንዲ ያደረግን ነው ወደኛ ለምን አያመጡም እንደዚህ ለምን አያደርጉም ይያልክ የማያውቁ ሰዎችን እንግዲህ 85% ብረሰባችን ገጠር የሚኖር ከትምርት ገበታ በጣም ይራቀ ከብዙ የመረጃ ቋት የራቀ ህዝብ ስለሆነ እዛ ገበሬው ውስጥም ገብቶ ገበሬውን የማንቃት ወደ ባንክ ተቋማት እንዲመጡ ያለውን ነገር ሴቭ እንዲያደርግ እንዲመጣ ታችም ወርዶ መስራት የመጣውን ብቻ አይደለም ታች ሄዶ አብሮ ከሱ ጋር መስራት እና የማንቃት ስራዎች ወደ ፋይናንስ ተቋማት የማምጣት ከፋይናንስ ጋር አብሮ እንዲሰሩ የማድረግ የቁጠባ ባህልን እንዲያዳብሩ ከባንኮች ጋር እንዲሰሩ ኢትዮጵያን እንዲያዘምኑ ለማድረግ መደረግ ያለበት እስከታች ድረስ ከቢሮ ውጪም ወጥተው እስከታች እስከ ገጠር ቀበሌ ገበሬ ማህበር ድረስ ሄዶ መስራትን ይጠይቃል። ያ ነው ያ ድምር ውጤቱ
አገርን የሚቀይር የሚያለማ ማለት ይችላል። ድርጅቶች ትርፋማ ለመሆን ሁለት አማራጭ አላቸው። ሁለት አማራጭ። አንደኛው አማራጭ ደንበኞቻቸውን አውቀው ለነሱ ኮንቲኒየስ የሆነ የተሻሻለ ሰርቪስ መስጠት፣ ከስተመር ሰርቪስ መስጠት። አይ እሱ ቀድም ያልከው በመረዳት ስለሚሳሳቱ እሱ ወጪ ነው እሱ ኮስትሊ ነው ምናምን ብሎ የሚያስቡ ሰዎች አሉ። በፍጹም እሱን አላደም ወጪ ያወጣብኛል የሚለው ከሆነ ደግሞ በተለያየ ጊዜ ማስታወቂያ እየሰሩ ደንበኞች ስለማያመጡ በሌላ መንገድ ኮስት እንዲያወጡ ማድረግ ብቻ ነው። ጥሩ ከስተመር ሰርቪስ ያለው ሰው ማስታወቂያ ይሰራል። ጥሩ ከስተመር ሰርቪስ ያለው ሰው በተለያየ መንገድ መጥቶ ደንበኞችን ሊጨቀጭቅ አይጠብቅበትም፣ ቢካዝ በበቂ ደንበኛ ስለሚኖር። ጥሩ ደንበኛ የከስተመር ሰርቪስን የሰጠ ድርጅት እንደውም ወጪ ከመጨመር ይልቅ ወጪ ይቀንሳል። ለምን? በጣም ሳትስፋይድ የሆነ ፍላጎቱ የተሟላለት ወይም ችግሩ የተፈታለት ደንበኛ ስለሚኖረው ሌላ ጊዜ ሌላ ቦታ ሄደ። ስለዚህ ይሄው ደንበኛ ተመላልሶ ስለሚመጣ ማስታወቂያ ሰርተን አዳዲስ ደንበኛ ማምጣት አያስፈልግም። ስለዚህ ለማስታወቂያ ለተለያዩ የምናወጣቸው ወጪዎች ይቀንስልናል። የደንበኛ አገልግሎት የገበያ ልማት ስትራቴጂያዊ መርህ ነው። ለአምራችና ሻጩ እጅግ አስፈላጊ ነው። በተለይ ግን ለአገልግሎት ሰጪዎች አማራጭ የሌለው መርህ ነው። በተቋማት ሁሉም መዋቅር ውስጥ ከአካላዊ ገጽታ እስከ ንግግር፣ ከንግግር እስከ አገልግሎት ቅልጥፍና የዘለቀ ደንበኛን የማስተሳሰርና አዲስ ደንበኛን የመፍጠር ትልቅ አቅም ነው። ጥሩ ፊት ከማሳየት ይጀምራል ስንል እንደ ቀላል አድርገን ነው ብዙ ጊዜ የምንወስደው። በጣም እጅግ በጣም አስፈላጊ ለደንበኞቻችን እጅግ ትልቅ ሲግኒፊካንስ ያለው ነው በግሌ የምወስደው። ሌላው ለምሳሌ ኤምፓቲ፣ ለምሳሌ ኤምፓቲ በጣም ኢምፖርታንት ነገር ነው። ኤምፓቲ ማለት የሰዎችን ወይ የደንበኞችን ጉዳይ እንደ ራሳችን አድርገን መውሰድ ማለት ነው። ሬስፖንሲቭ መሆን፣ የሰዎችን ችግር በደንብ አውቆ ለዛ ችግር በበቂና በትክክለኛ መንገድ መመለስ፣ ትክክል የሰዎችን መረዳት። አንድ ጸሐፊ ምን ይላል? አንድ ጥሩ ሽያጭ ሰራተኛ ሊያሟላቸው ከሚገቡ ነገሮች እንትናቸው ሲባል አራት በጣም መሰረታዊ ኳሊቲዎች አሉ፣ በጣም ኢምፖርታንት የሚባሉት። እነሱም አንደኛው ከፊዚካል ጋር የሚገናኝ፣ ሁለተኛው ከሜንታል ኳሊቲስ የሚባሉ አሉ፣ ሶስተኛው ካራክተር ሪሌትድ ኳሊቲስ የሚባሉ አሉ፣ አራተኛው ደግሞ የሶሻል ሪሌትድ ኳሊቲስ የሚባሉ አሉ። እነዚህ ፊዚካል የሚባሉት ውጫዊ የሚታዩ የሚጨብጡ አይነት የሴልስ ፐርሰኖች እንትን ናቸው፣ የሚታዩ ናቸው። ሁሌ አንድ ሽያጭ ማነው ደንበኛ ሲመጣ የመጀመሪያ ከመናገራችን በፊት ሌሎቹ ስንናገር የሚገኙ የሚታወቁ የሽያጭ ሰራተኞች ኳሊቲ ሲሆኑ፣ የፊዚካል ኳሊቲስ የሚባል ግን ፊት ለፊት አንድ ሽያጭ ሰራተኛ ደንበኛው ሲያየው ሊረዳው የሚችለው ማለት ነው። አፒራንስ፣ ፖስቸር፣ እነዚህ ምን ናቸው በአማርኛ ብዙ አንዳንድ ሰው ተማሪ ሆነ ተማሪዎችን እናስተምር፣ ፖስቸር ሲባል ምን ማለት ነው ሲባል አንዳንድ የተለየ ትርጉም ይስጣሉ። ፖስቸር ማለት አንድ ሰው ሲቆም ሲራመድና ሲሄድ የሚኖረው የሰውነት አቋም ነው። ፖስቸር ማለት ፖስቸር ኢት ሚንስ ኤሎት፣ በጣም ትልቅ ትርጉም አለው። ሰው ተቀምጦ ደንበኛ ሲያገለግል፣ ቆሞ ደንበኛ ሲያገለግል የሚኖረው የሰውነት እንቅስቃሴ በጣም ትልቅ ትርጉም አለው። ደንበኛን ወገብ ላይ ይዞ ማናገር፣ ደንበኛን እንዲህ ብሎ ማናገር የራሱ የተለያየ ትርጉም አለው። ለምሳሌ አፒረንስ፣ ሌላው ደግሞ ሰውየው እንዴት ነው የምናየው ነው። የምናይበት መንገድ ለደንበኞቻችን የምንሰጠው ትርጉም በጣም ብዙ ነው። ሌላው ሜንታል ኳሊቲ የሚባለው ቅድም ያልከው ነው። ለምሳሌ ሜሞሪ አንደኛው በጣም ኢምፖርታንት ኳሊቲ ናቸው። ምን ማለት ነው ሲባል ደንበኛ ደግሞ የሚመጣ ከሆነ ሜሞሪ ማለት ያንን ሰውዬ መጀመሪያ ስሙ ማስታወስ ማለት ነው። ሁለተኛ ደግሞ ሰውየው ከዚህ በፊት የተጠቀሙን ነገር ማስታወስ ማለት ነው። ምን ማለት ይመስላል? ሰለሞን መጥቶ ለምሳሌ መጠጣጠም ገምታለሁ፣ ለምሳሌ ስፕራይ ጠጥተ ቢሆን ትናንትኛ እኛ ሆቴል ዛሬ ስመጣ አስታውሽ ሰለሞን እንዲህ ነህ ደህና ነህ ወይ ብዬ ስፕራይት ባመጣለህ ኢት ሚንስ ሎት ለአንተ። ምን ማለት ነው? መጀመሪያ ስምን አስታውሻለሁ፣ ሁለተኛ የመረጥከውን ምርጫ ይዣለሁ ማለት። ስለዚህ ሜሞሪ በጣም ሌላው ቬሪ ኢምፖርታንት። ብዙ ናቸው ጠርተን ብዙ አንችላቸው። ካራክተር ሪሌትድ ስንል ደግሞ ከባህሪ ጋር የሚገናኙ ኦነስት መሆን፣ ኢንቴግሪቲ እንዲኖርህ ማድረግ ማለት ነው። የሶሻል ሪሌትድ ኳሊቲ ደግሞ ሽያጭ ሰራተኛ ሁሉ ጊዜ በግሉ ያለው ኳሊቲዎች ብቻ ሳይሆን የሚያስፈልጉት ቲምወርክ፣ ከሌሎች ከሌሎች ከድርጅቱ ሰራች ጋር እንዲ ነው የሚሰራው። ለብቻው አይደለም ስማርት አድርጎ ወይ ደግሞ ሌሎቹን በልጦ ትልቅ ስራ መስራት የሚችለው እነዚህ። ስለዚህ አራት በጣም ኢምፖርታንት አስፈላጊ በድርጅት ውስጥ ማለት ኢምፖርታንት ናቸው ተብሎ የሚታሰቡ የካስተመር ሰርቪስ አይነቶች ናቸው። መጀመሪያ አገልግሎቱን ከመስጠታችን በፊት ደንበኛው የሚያገኛቸው ለምሳሌ የጥበቃ ሰራተኞች አሉ፣ ደንበኛ አቀባበል ሪሰፕሽን ላይ ያሉ አሉ።
ቢፎር ዘ ሰርቪስ የሚያገኛቸው ሰዎች ማለት ነው። ቢፎር ዘ ሰርቪስ አገልግሎቱን ከማግኘቱ በፊት ያሉ። ሁለተኛው ዲዩሪንግ ዘ ሰርቪስ ልክ መጣ የሚፈልገውን አገልግሎት ያገኘ ይያለ ያለውን ፌዝ ዲዩሪንግ ዘ ሰርቪስ እንለዋለን። በዛ ሰዓት ደንበኛው አንደኛ ቀድም አንተም እንዳልከው ያስቀመጥናቸው ሲስተሞች ደንበኛውን ሊያረኩ የሚችሉ ናቸው ወይ? ደንበኛው ዘና ብሎ እንዲጠቀም የሚያረጉት ናቸው ወይ? ያንን ቼክ ማድረግ አለብን። ጥሩ ሲስተም ኢንትሮዱስ አደረግን ስንል ይሄንን ማለት ያለበት ደንበኛው ነው። ደንበኛው ምን ይፈልጋል የሚለውን በደንብ አድርገን ማወቅ አለብን። ስለዚህ ዲዩሪንግ ዘ ሰርቪስ ያሉትን እናያለን። ከዛ በኋላ አፍተር ዘ ሰርቪስ የምንለው ነው። ለምሳሌ ሶስቱንም ብናስቀምጥ ለምሳሌ ቢፎር ዘ ሰርቪስ ከሰርቪሱ በፊት ልክ የጥበቃ በር ላይ ያለው በደንብ አድርጎ ጥብርግፍ ብሎ ልክ ንጉስ እንደምንቀበል ደንበኛው መቀበል አለበት። ለምሳሌ ዝናብ ከሆነ በጥላ ስኮርት ሊያረጋው ይችላል። ከመኪናው የሚወርድ ከሆነ በደንብ ጥብርግፍ ብለን ደንበኛችን መቀበል አለብን። ቢፎር ዘ ሰርቪስ ማለት ነው። ዲዩሪንግ ዘ ሰርቪስ ደግሞ እያንዳንዱ ያስቀመጥነው ነገር ደንበኛውን የተሻለ አገልግሎት እንዲያገኝ የሚያደርግ ነው ወይ? የተቀመጠው ካስተመር ሰርቪስ ስታፍ ደንበኛውን እንደ ንጉስ ቆጥሮ የሚያስተናግድ ነው ወይ? አፍተር ዘ ሰርቪስ ደግሞ ስለመጡ እኛ ጋር ስለተጠቀሙ በጣም እናመሰግናለን፣ ጥሩ አገልግሎት አገኙ ወይ ብለን ፊድባክ መጠየቅ አለብን። ካስተመር ሰርቪስ ላይ ከደንበኛው ጋር ቀጥታ ግንኙነት ያላቸው ሰዎች በተለይ ዲዩሪንግ ዘ ሰርቪስ ያሉ ሰዎች ስለሚሰጡት አገልግሎትና ስለሚሸጡት ፕሮዳክት ዲቴል የሆነ መረጃ ሊኖራቸው ይገባል። አናውቅም የሚል ነገር የለም፣ ለደንበኛውም ኮንፊደንስ አይሰጡትም። ስለዚህ ካምፓኒ ሎሌ ስለ ድርጅታቸው በደንብ መሰረታዊ የሆነ ነገር ማወቅ አለባቸው። ስለሚሸጡት አገልግሎት ዲቴል የሆነ መረጃ ዲቴል የሆነ እውቀት ሊኖራቸው ይገባል። በኢትዮጵያ የፋይናንስ ተቋማት የብራንዲንግ ለውጥ ሲያደርጉ ይስተዋላል። የብራንድ ለውጥ ደግሞ ያሰራር ለውጥን ያካተተ መሆኑ ይጠቀሳል። የደንበኛ አገልግሎትም እዚህ ውስጥ ይካተታል። ለመሆኑ የፋይናንስ ተቋማቱ ለውጥ እስከምን ድረስ ነው? ባይዘይ ብራንዲንግ ማለት ፕሮሚስ ነው። ለደንበኛው አንተን ሊያረካ የሚችል በዚህ ደረጃ በጣም አምረን ተውበን እየጠበቅንህ ነው አንተን ለማርካት ብለን ፕሮሚስ ነው የምንገባው ብራንዲንግ ላይ ስንሰራ ማለት ነው። ስለዚህ አሰራራችንን አዘመንን ስንል ራሳችንን በደንበኛው ጫማ ውስጥ ማስገባት አለብን። ሹት ፑት አወር ሰርቪስ ኢን ዘ ሾው ኦፍ ዲ ካስተመር። ማርኬቲንግ በነገራችን ላይ ካስተመር ሰርቪስ በነገራችን ላይ የሚጀምረው ከውጭ ነው፣ አውት ኢን ነው። ውጭ ማን አለ? ደንበኛው አለ። ደንበኛው ምን ይፈልጋል? እነዚህ ነገሮች ይፈልጋል። ከዛ በኋላ አገልግሎታችንን የአገልግሎት አሰጣጣችንን ደንበኛው በሚፈልገው መልኩ ማዘመን ማድረግ አለብን። ሲስተማችንን ደንበኛው በሚፈልገው መልኩ ለደንበኛው ቀላል በሆነ መልኩ ማዘመን አለብን። ደንበኛው ነው ተቀይራችኋል፣ ጥሩ አገልግሎት እየሰጣችሁ ነው ሊነን የሚችለው። ስለዚህ ለደንበኛው የሚመቸው ነገር ምንድነው የሚለውን በደንብ አድርገን ካወቅን በኋላ ደንበኛው ከሚጠብቀው መልኩ አገልግሎቱን ዴሊቨር ስናደርግ፣ አገልግሎቱን ስንሰጥ ዋው የሆነ ሰርቪስ ደንበኛው ኤክስፔክት ከሚያደርገው በላይ አገልግሎት ሰጠን፣ ሶ ዳት ደንበኛውን በደንብ አድርገን ሳትስፋይ ልናደርገው እንችላለን ማለት ነው። ዲላይት ልናደርገው እንችላለን፣ እንዲፈነጥዝ ልናደርገው እንችላለን በአገልግሎታችን። ብዙዎቹ የፋይናንሻል ኢንስቲትዩሽኖች ያመጧቸው ለውጦች ብዙ ናቸው ብዬ በግሌ አልወስድም። ቅድም እንዳልኩ ነው፣ እነሱ በደንበኛ በጣም ኦቨርዌልምድ ስለሆኑ ብዙ ስላለባቸው የለወጡ ይመስላቸዋል እንጂ ቼክ ማድረግ ነው። ትንሽ የጥናት ማድረግ ኖርት የኢንዱስትሪ ሀያደቂቃ ዞር ዞር ብለህ ብታይ የምታየው አንተ ያልከው ነገር ነው። ብዙ ያለው ለውጠና ያለው ግን ትልቁና ዋነኛው ብራንድ መለወጥ አይደለም ዋናው። ቅድም እንዳልኩ ሰዎች ከድርጅቱ ከሰዎች ከባንኩ የሚያገኙት ኤክስፒሪየንስ ወይም ፐርፎርማንሱ የተሻለ መሆን መቻል አለበት እንጂ እነሱ ተለወጠ ስላሉ ለውጠናል ስላሉ አይደለም። በየባንኮቹ ብታይ ያለውን ሰልፍ ማየት በጣም ቀላል ነው። ቅድም እንዳልኩ ነው በየባንኮቹ ያሉት ቴለሮች ወይም በየዊንዶ ውስጥ ያሉ ደንበኞች እንደው ሰለሞን አንድ ሁለት ቀን ሂድና ቼክ አድርጋቸው። በጣም ብዙ መልካም ሰራተኞች አሉ፣ ጎበዝ ሰራተኞች። አንዳንዶች ለምሳሌ ደስ የሚሉኝ ደንበኞች ገብተህ ስጠይቃቸው አንዳንዶቹ ኢቨን ፊትን እንኳ አያዩ። ትክክል አይደለም እንደዚህ አይነት መንገድ። ቅድም እንዳልኩ ሰው ሁልጊዜ ባንክ ሄዶ ቴለርን ሲያናግር ገንዘብ ሊያወጣ ወይም ገንዘብ ዲፖዝ ሊያደርግ ብቻ ሳይሆን ቅድም እንዳልኩ የተለየ ድካሞችን ይዞ ስለሚሄድ ስታገኘው ካስተመር ሰርቪስ ጥሩ ሰላምታ በመስጠት ይጀምራል። እና ጥሩ ሰላምታ በመስጠት
ያ ትልቁ ነገር ነው ብራንድ መለወጡና ብዙ እነት ነው በጣም መልካም ነው ጥሩ ነገር ነው ግን ሚያዝ ሚጨበጥ መሬት ላይ የሚወርድ ነው ደምኞች ይፈልጉትና ዳት ሲውጭ በጣም ትልቅ ነው አንተ የምትለው ባንክ የብራንድ መለወጥ እና መለወጥ እሱ የራሱ ዲስከሽንም ያስፈልገው ስለዚህ ደምኞች ማለት ድርጅቶች ወይ እነዚህ ኢንስቲትዩሽኖች ትንሽ ጥናት አጥንተው ደምኞች የሚፈልጉት ምንድነው ይዚት የብራንድ መለወጥና ምናምን ነው ወንበር ማስቀመጥ ብቻ ነው ወይስ ምንድነው ብሎ ማወቅ ብቻ የሚያስፈልግ ይመስለኛል ከቅርብ ጊዜ ወዲህ ደግሞ የፋይናንስ ተቋማቱ በከፍተኛ ወጪዎች ሰማይ ጠቀስ ህንጻዎች በመገንባት ላይ ናቸው ይህ ምቹ የሥራ ሁኔታን ከመፍጠር በዘለለ የደንበኞችን እርካታ ኮትሮ በተለየ ማጎልበት እንደሚገባቸው ባለሙያዎች ይጠቅሳሉ እንዲያውም ደንበኞችን በአካል በስሜትና በፍላጎት ተረድቶ ሁሉንም የሚመጥን ግንባታ ማድረግ እንደሚገባቸው ይጠቅሳል እነዚህ ህንጻዎች ያማሩ ህንጻዎች ናቸው እንደዚህ አይነት ህንጻ ውስጥ ገብቼ በጣም የተሻለ አገልግሎት ላገኝ ይችላልው ብሎ ደንበኛው ኤክስፔክት እንዲያደርግ ያደርግ ነው ስለዚህ ለዛ ህንጻ የሚመጥን የደንበኛ አገልግሎት መኖር አለበት ካልሆነ የደንበኛውን ኤክስፔክቴሽን ሰቅለ ነው እኛ ግን የምንሰጠው አገልግሎት እዚህ ግባ የማይባል አይነት ከሆነ በጣም አደገኛ ነው የሚሆነው አንድ በጣም የታወቀ ጸሐፊ ደንበኞችን በባህሪና በካራክተር ሲከፋፍላቸው አንዱ የደንበኛ አይነት የነዚህ የፊዚካሊ ዲሳብልድ ሆኖ የደንበኛ አይነት ናቸው ኢትዮጵያ ውስጥ ያሉ በጣም ብዙ የኢንስቲትዩሽናል የፋይናንሻል ኢንስቲትዩሽንስ ህንጻዎች ብታያቸው ለእንደዚህ አይነት ደንበኞች ምቹ አይደሉም እንደ ይመስላል ዝም ብለስተያችሁ ይመስላል እንጂ እንደው እሺ ለምሳሌ በዊልቸር የሚገባ አንድ ደንበኛ መግቢያውን ብታዩ በጣም ብዙዎቹ ዝም ብለው ያችን ቦታ ሰርተዋል እንጂ ፕሮፐርሊ ሰውየውን የሚያስገባው እንደውም አንዳንዶቹ ለአደጋ የሚያጋለጡ ናቸው በጣም በጣም ቀጥ ያሉ በጣም ስለሆኑ ደንበኛውን ይጎዳሉ ስለዚህ ደንበኞቻቸው ሁሉንም ከግምት ውስጥ ከተው ሰሩ ይመስለኛል ሌሎቹ ልክ እንደ እንትን ናቸው እንደ ቦሄዳቡ የሚመሳሰሉ ናቸው ህንጻዎቹ በጣም ወደ ላይ አድገዋል ወደ ላይ በአሉ ግርማ ሐዲስ የሚል በጣም መወደው መጽሐፍ አለው እና ሐዲስ ላይ ምን ይላል ሐዲስ የሚባል ገጸባሪ ከዩኒቨርሲቲ ትምህርት አቋርጦ ስራ የሚፈልግ ወጣት ነው እና በጣም ጂኒየስ የሆነ ወጣት ግን ተቸግሮ ነው ትምርቱን ያቋረጠውና በአዲስ አበባ ጎዳናዎች ላይ ሲሄድ ስለራሱ በቃ ገንዘብ በማጣቱ እናቱን መርዳት ባለመቻሉ እንደዚህ ያስ ምን ማድረግ አለብኝ ያለ የሚሄድ ገጸባሪ ነው በኋላ ወደ ሱፔ ቦሮ ሄዶ ብዙ ነገር የሰራ ገጸባሪ ነውና እሱ ምን ይላል የአዲስ አበባ ፎቆች ወደ ላይ ያንጋጥጣሉ እንጂ ወደ ታች አያዩም ይላሉ የአዲስ አበባ መንገዶች ያስከዳሉ እንጂ የትም አያደርሱም ይላልና እነዚህ ፎቆች ትልልቆቹ ፎቆች ወደ ላይ እንደወጡት ሁሉ የኢትዮጵያንም እድገት ብልጽግና የኢትዮጵያን በብዙ መልኩ የፋይናንስ ተቋም ሰዎችን ህይወታቸውንም ለመቀየር አብረው ከህዝባቸው ጋር ያደጉ መሆን አለባቸው አንዳንድ አስፋልቶች አሉ ኢትዮጵያ ውስጥ ስዘዋወር ምን ይመስል በቃ ጥቁር አስፋልት በየመንደሩ ሲሄድ አስፋልቱ ጎን የቆሙት ቤቶች እንደዚህ ያዘነበሉ ሆኖ አገኛቸዋለሁ እድገቱ የአስፋልት ለምን እንደመጣ አልገባኝ እነዚህን ቤቶች ቀና ካላደረገ የነዛ አካባቢ ያለውን ህይወት ካልቀየረ ጥቁር አስፋልት ያንን መንገድ ያቋረጠ መሄድ እድገት ሊባል አይችልም እነዚህ ህንጻዎች ወደ ላይ የወጡት ህንጻዎች አብረው ህብረተሰቡን በኢኮኖሚው ባስተሳሰቡ ባደረጃጀቱ በደንበኛ ያያዙ እንደዚህ ይዘውት ካልወጡ ዋጋ የላቸውም እንዲሁ ዝም ብሎ ያስፈራል ሰውም ለመግባት ይፈራል ህንጻዎች ውስጥ እና ዝም ብሎ የሰራተኛው መውጫ መግቢያ ብቻ እንዳይሆን ያሰጋል ስለዚህ መሰራት ያለበት የኢትዮጵያን ህዝብ ወደ ላቀ አሳሰብ ወደ ላቀ ኢኮኖሚ ተደራሽነት በኢኮኖሚውም ደና የሆነ ህብረተሰብ ለማምጣት ከዓለም የሚያገናኙት ቢዝነሶችን የሚያስተሳስሩ ቅድም እንዳልከው ከሳጥኑ ወጣ ብለው ህብረተሰቡን ወደ ዓለም አቀፍ ገበያ የሚያመጡት እንዲሆኑ ነው መመኝላቸው በተቋሞቻችን ውስጥ ዘልቆ ያልገባው የደንበኛ አገልግሎት ሳይንስ ከኢትዮጵያዊ አውድ ጋር ሆኖ ከአነስተኛ እስከ ግዙፍ ሀገራዊ ተቋማት ድረስ ቢተገበር
በሀገር መልካም ገጽታና ኢኮኖሚያዊ እድገት ላይ የራሱን ሚና ይጫወታል። አንድ ምግብ ቤት ከጓደኞች ጋር ሆነን ምግብ እንበላለን። ከዛ ምግብ እየበላሁ እኔ እና ጓደኞች እያወራን ነውና ከኔ ቀጥሎ ያሉት ቴብል ውስጥ ቴብል ያሉ ሰዎች ብዙ ናቸው እና ሰውየውን አላወቅኩትም። ጁኑ ዶላ አርጎ ይመጣልና ሲመጣ እንደዛ ምግብ ይበሉ ሰዎች ሁሉ ተነስተው ደምናል ምናምን አሉት። እና ብዙ አልገባኝምና ትንሽ ቆይቼ ከዛ ካጥገብ ያለው ጓደኛዬ ጠይቁት ይሄ ሰውዬ ማን ነው ብዬ ጠይቁት። ስጠይቀው የቤቱ ባለቤት ነው አለኝ። የሚገርመው ባለቤቱ ሳይሆን ተረስቶ ያናገራቸው ወይም ሰላምታ ያሉት ምግብ የያዙ ሰዎች ናቸው ተነስተው እሱን እንትሚሉት እሱም ጀርባን እንትን እጁን ወደ አድርጎ ነው ሰላምታውን የተቀበለው። ማለት አክብሮት ነው የተቀበለው። እና ይሄ ትክክል አለ። ስለዚህ አቲቱዱ የለም። የተከታተላችሁት ሳምንታዊው ነገራ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን በደንበኛ አገልግሎት ላይ በሁለት ክፍል ያዘጋጀነው ፕሮግራም ነበር ወደ እናንተ ያደረስነው። በሚቀጥለው ሳምንት ደግሞ ሌላ የማህበረሰቡን የፋይናንስ ንቃተ ህሊናውን ሊያሳድግ ይችላል ያለውን ዝግጅት እንገናኛለን። እስከዛው መልካም ሳምንት።